ሻሎም ሻሎም ተወዳጅ ያገሬ ልጆች በሲልቨር ስፕሪንግ አካባቢ የምትኖሩ ብሩካን ጸጋና ሰላም ለእናንተ ይሁን። በዚህ ያለውት ማስተዋቂያ ለመናገር ነው። ለሉዓላዊነቱ እንስገድ በሚል ሐሳብ እግዚአብሔር አምላክ ወደ ልብ ያምጥቶ በዚህ አካባቢ እግዚአብሔርን ከፍ እንድናደርግ እንድናመልክ መነሻ ያደረኩት ኢዮብ ምዕራፍ 1 ቁጥር 20 ላይ መጎናጸፊያውን ቀደደ ካለ በኋላ በእግዚአብሔር ፊት እንደሰገደ ይናገራል መጽሐፉ። ጠላት ምሬት ሲጠብቅ ማጉረምረም ሲጠብቅ ነገር ግን በእግዚአብሔር ፊት ሰግዶ ከዛ የተናገረውን ታስታውሳላችሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን ብሎ እንዳመሰገነ በዚህ ሐሳብ ላይ በመነሳት በዚህ አካባቢ ላይ ምሬትን ማጉረምረምን የሚጠብቅ ጠላት እያየ እየሰማ ለሉዓላዊነቱ ስግደትና ምስጋና እናቀርብ የሚል ነው ያለሁት። ፕሮግራሙም የተዘጋጀው በፎር ኮርነርስ ወንጌላዊት ቤተክርስቲያን ፓስተር እንዳልካቸው ሳህሌ የተወደደ እግዚአብሔር ሰው በሚመራት ቤተክርስቲያን ነው ያለሁት። በዚህም ስፍራ ደግሞ እንድናመልክ እንደዚህ የተመቻቸ ቦታ ያለምንም ክፍያ እንድናዘጋጅ ስላመቻቹልን ስለሰጡን እነሱንም ማመስገን መባረክ ፈልጋለሁ። ከኔ ጋራ ጃቤስ ባንድ አለ፣ ሙዚቀኞችን በአጠቃላይ ቴንኪው ማለት ፈልጋለሁ። አሁንም በጥናት ላይ ነው ያለነው፣ ጥናታችንን ዛሬ ጀምረናል። እግዚአብሔር አምላክ መልካም ጊዜ ይሰጠናል። ስለዚህ በዚህ አካባቢ ያላችሁ መተን እግዚአብሔር አምላክን እንድናመልክ ጥሬን ማስተላለፍ እወዳለሁ። አስታውሳለሁ ኢትዮጵያ በነበርኩበት ጊዜ ከ15 ዓመት እንደዚህ በፊት ከዚህ አካባቢ የሚመጡ የአምልኮ ፕሮግራሞች በቪኤችኤስ እናይ ነበርና በጣም ደስ የሚል መከታተል፣ በጣም ደስ የሚል አምልኮ መንፈስ እንደነበረ ይታወሳል። እግዚአብሔር አምላክ እኛም ደግሞ እድሜ ሰጥቶን በዚህ አካባቢ እስካለን ድረስ ከመላው አብያተ ክርስቲያናት ጋራ በመተባበር ወደፊት እንደዚህ አይነት የመነቃቂያ የአምልኮ እግዚአብሔርን ከፍ የምናደርግበት ፕሮግራሞች እናደርጋለን። ስለዚህ ፌብሩዋሪ 26 ቅዳሜ ማታ 6 PM በፎር ኮርነርስ ወንጌላዊት ቤተ ክርስቲያን እንድትመጡ ግብዣዬን አቀርብላችኋለሁ። ወንድማችሁ ተከስተ ነኝ። ብሩካን ናችሁ።